ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር እዮብ ደመቀ ነኝ። ማንኛውም የውጭ ሀገር ህክምና በመከላከያ ስፔሻላይዝድ ሪፈራል ሆስፒታል ማለፍ አለበት ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ይህን ያሉት በአፍሪካ ግንባር ቀደም ነው የተባለውን የመከላከያ ስፔሻላይዝድ ሪፈራል ሆስፒታል መርቀው ስራ ባስጀመሩበት ወቅት ነው። በሀገራችን በስፔሻላይዝድ ህክምና የመጀመሪያው ነው የተባለው ይህ ዘመናዊ ሆስፒታል ከፍተኛ የላብራቶሪ አገልግሎት የሚሰጥ የኦክሲጅን ፕላንት የተገነባለት እና ከዚህ ቀደም ወደ ውጭ ሀገራት ለህክምና ሪፈር ይላክ የነበረውን ህመምተኛ በማስቀረት የተሟላ ህክምና መስጠት የሚችል መሆኑን የሀገር መከላከያ ሰራዊት ዘገባ ያሳያል። የሆስፒታሉን አጠቃላይ ሁኔታ ተዘዋውረው የጎበኙት ጠቅላይ ሚኒስትሩ በህክምናው ዘርፍ ወደፊት የሚያራምድና ማንኛውንም ህክምና መስጠት የሚችል ዘመናዊ ስፔሻላይዝድ ሆስፒታል ተገንብቶ በማየታቸው መደሰታቸውን ገልጸዋል። የኢትዮጵያ መገናኛ ብዙሃን ባለስልጣን የጥላቻ ንግግርና የሐሰተኛ መረጃ ስርጭትን መከላከል ላይ በትኩረት እንዲሰራ ማሳሰቢያ ተሰጠው። የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ ይህን ማሳሰቢያ የሰጡት በባለስልጣኑ አማካኝነት በማህበራዊ ሚዲያ ጥላቻ ንግግርና ሐሰተኛ መረጃ ሀገራዊ ሪፖርት ቀርቦ ውይይት በተካሄደበት ወቅት ነው። የመገናኛ ብዙሃን ባለስልጣን የሚያደርገውን ክትትልና ቁጥጥር በማጠናከር ተጠያቂነትን ማረጋገጥ ይገባዋል ሲሉ አሳስበዋል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ በበኩላቸው የጥላቻ ንግግርና ሐሰተኛ መረጃ ስርጭት በብዛትም ሆነ በይዘት ከጊዜ ወደ ጊዜ እየተስፋፋ ይገኛል ብለዋል። ባለስልጣኑ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል ለከፍተኛ ትምህርት ተቋማትና ለሚመለከታቸው አካላት ግንዛቤ የመፍጠር ስራዎችን እየሰራ ይገኛል ማለታቸውን የህዝብ ተወካዮች ምክር ቤት ዘገባ ያሳያል። የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር በአዋጅ ቁጥር 1185 ህዝባር 2012 ህግ ወጥቶ ተግባራዊ መደረጉን ተጠቁሟል። በዜጎች ፓስፖርት የማውጣት ሂደት ውስጥ የህገ ወጥ ደላሎች ሰንሰለት ሊበጠስ እንደሚገባ በህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው ማሳሰቢያውን የሰጠው በፌዴራል ኢሚግሬሽንና ዜግነት አገልግሎት የድሬዳዋ ቅርንጫፍ ጽህፈት ቤት ለዜጎች የሚሰጠውን አገልግሎት ተዘዋውሮ ከጎበኘ በኋላ ከአመራሮች ጋር ውይይት ባደረገበት ወቅት ነው። ቋሚ ኮሚቴው ህገወጥ ደላሎች ፓስፖርት እናስጨርስላችኋለን በሚል ከፍተኛ ገንዘብ እያስከፈሉ ዜጎችን ለከፋ እንግልትና ወጪ እየዳረጉ በመሆኑ የችግሩ ጥልቀት ታውቆ ሊቀረፍ እንደሚገባ አስገንዝቧል። በፌዴራል ኢሚግሬሽንና ዜግነት አገልግሎት የድሬዳዋ ቅርንጫፍ ጽህፈት ቤት በበኩሉ ህገወጥ ደላሎችን ለመከላከል ከጸጥታ ኃይሎች ጋር በመተባበር እርምጃ እየተወሰደ መሆኑን ገልጿል። ሆኖም ግን ችግሩ ሙሉ በሙሉ ተቀርፏል ማለት እንደማይቻል አልሸሸገም። ዜጎች ለከፋ ወጪና እንግልት እንዳይጋለጡ ግንዛቤ እየተፈጠረ እንደሆነም ጽህፈት ቤቱ ገልጿል። በኢትዮጵያ ያለውን እምቅ የብዝሃ ህይወት ሀብት ለልማትና ለኢኮኖሚ እድገት በተገቢው መንገድ ማዋል እንደሚገባ ተገለጸ። ኢትዮጵያ በብዝሃ ሀብት ከፍተኛ ክምችት ያላት ብትሆንም በሚፈለገው ደረጃ ግን እየተጠቀመች አለመሆኗ ተገልጿል። ሙሴ ከበደ ተጨማሪ አለው። ኢትዮጵያ የበርካታ የሰብል፣ የደን፣ የደቂቀ ህዋስና ሌሎች የተፈጥሮ ሀብቶች ክምችት ባለቤት መሆኗ ይታወቃል። በእነዚህ ሀብቶች ክምችትም በዓለም ደረጃ በግንባር ቀደምነት ከሚጠቀሱ ሀገራት መካከል ትገኛለች። ኢትዮጵያ ምንም እንኳን በተፈጥሮ ሀብቶች የታደለች ሀገር ብትሆንም ካላት ሀብት አንጻር በሚገባ እየተጠቀመች አይደለም ያሉት በግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ ተወካይ አቶ ታረቀኝ ጽጌ ናቸው። በሚመለከታቸው ተቋማት የሚደረጉ ጥረቶች ተጠናክረው ቢቀጥሉም በቂ አለመሆናቸውን ነው እንዲህ የገለጹት። ያው እንደሚታወቀው ሀገራችን ኢትዮጵያ በርካታ የብዝሃ ህይወት ሀብት ያለባት ሀገር ናት። ባለን ሀብት ልክ ይሄን ያለውን ሀብት እየተጠቀምንበት አይደለም። ለመጠቀም የሚደረጉ ጥረቶች አሉ፣ ሙከራዎች አሉ። በተቋሙ እነዚህን ያሉትን ሀብቶች ወደ ልማት ለማስገባት የተጀማመሩ ስራዎች አሉ፣ ግን ከምንፈልገው አኳያ ግን በቂ አይደሉም። ስለዚህ የተጀመሩትን ስራዎች ማስፋት አለብን። የብዝሃ ህይወት ሀብትን ለሚገባው ልማትና ጥቅም ለመዋል በተለይም የገንዘብ አቅም ውስንነት በዘርፉ ላይ በዋናነት እየሰራ ለሚገኘው የኢትዮጵያ ብዝሃ ህይወት ኢንስቲትዩት ፈታኝ ሁኔታ መፍጠሩን ነው አቶ ታረቀኝ ያነሱት። አንደኛ በዚያ ደረጃ መስራት አለብን የሚል አስተሳሰብ መያዝም ያስፈልጋል። አንድ እሱ ነው። ይህም ብቻ ሳይሆን ችግሩ የሪሶርስም ችግር አለበት። በተጨባጭ የሪሶርስ ስልህ
በተለይ የፋይናንሻል ሪሶርስ ተቋሙ በርካታ ሙያተኞች አሉት። በርካታ የሰው ኃይል አለው፣ የተማሪ ሰው ኃይል አለው፣ በርካታ የምርምር ስራዎችንም እያደረገ ነው ያለው። ግን እንግዲህ ከተቋሙ አመራሮች ጋር ባደረግነው ውይይት እንደ ጥረት ያነሱት የፋይናንሻል ሪሶርስ ድጋፍ ነው። በኢትዮጵያ ያለውን እምቅ የብዝሃ ሕይወት ሀብት ለተገቢ ልማትና የማህበረሰብ ኢኮኖሚ እድገት መዋል እንደሚገባ አሳስበዋል። አሁን ትልቁ ነገር እንግዲህ የሀብቱ መኖር አንድ ነገር ሆኖ እሱ ብቻውን በቂ አይደለም። ዋናው ነገር አሁን ያለን የብዝሃ ሕይወት ሀብት ለምንፈልገው ልማታችን መጠቀም አለብን። አሰባስቦ መጠበቅ ብቻ ግብ አይደለም። መጨረሻ ግቡ ምንድነው? ይሄ የተሰባሰበ ሀብት ለልማታችን፣ ለኢኮኖሚ እድገታችን፣ አጠቃላይ ለህዝባችን ተጠቃሚነት አስተዋጽኦ ማድረግ አለበት፣ መጠቀም አለብን። እያጋጠሙ ያሉ የፋይናንስ ችግሮችን ለመቅረፍ ዓለም አቀፍ ተቋማትና የልማት አጋሮች እንዲያግዙም ጥሪ አቅርበዋል አቶ ታረቀኝ። ምናልባት እንግዲህ ይህንን ሊያግዙ የሚችሉ የተለያዩ ዓለም አቀፍ ድርጅቶች፣ የተለያዩ አካላት የልማት አጋሮቻችን አይ ቲንክ እዚህ ላይ በደንብ ቢያግዙን፣ ተቋሙን ቢያግዙ አሁን እየተሰራ ካለው በላይ ብዙ መስራት እንችላለን። ኢትዮጵያ ከብዝሃ ሕይወት ሀብት የበለጠ ተጠቃሚ እንድትሆን ግብርና ሚኒስቴርም የሚጠበቅበትን ኃላፊነት እንደሚወጣም ነው ተወካዩ አስረዱት። በመጪው የ2016-17 የክረምት ወቅት ከፍተኛ የዝናብ ስርጭት ሊኖር እንደሚችል የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ ይህን ያለው የመጪውን ክረምት ወቅት የአየር ጠባይ ሁኔታ ትንበያ በአዳማ ከተማ በባለድርሻ አካላት በተገኙበት መድረክ ነው። የክረምቱ ዝናብ በተለይ በሐምሌና በነሐሴ እንደሚጠናከር ተገልጿል። የክረምቱ ወራት የዝናብ ሁኔታ የአፈር መሸርሸር በሰብል ላይ ተጽዕኖ የማሳደር እና የአንበጣ መንጋም እንዲከሰት ምክንያት ሊሆን እንደሚችል በመድረኩ ተነስቷል። በመሆኑም የምርት መቀነስ እንዳያጋጥም ክትትል ማድረግ እንደሚገባም በዚህ ወቅት ተጠቁመዋል። ትንበያው በአየር ለውጥ ወቅት ለሚከሰቱ መልካም አጋጣሚም ሆነ ተፈጥሯዊ አደጋዎችን በተመለከተ ጥንቃቄ እንዲደረግ አጋዥ መሆኑን የመድረኩ ተሳታፊዎች ገልጸዋል። የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ ባለፉት ወራት በተለያዩ አካባቢዎች የነበረው የአየር ትንበያ ዝናባማ እንደነበር በመድረኩ አነስተዋል። ወቅቱ በበቂ ሁኔታ እርጥበት የተገኘበት በመሆኑ ለግብርናው ዘርፍ ውጤታማ እንደነበርም ተናግረዋል። ዘገባው የባልደረባችን ሰላማዊት ሙልጌታ ነው። በታንዛኒያ የኢትዮጵያ ኤምባሲ ግንባታ የመሰረት ድንጋይ ተቀመጠ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በታንዛኒያ ዋና ከተማ ዶዶማ የኢፌዴሪ ኤምባሲ አዲስ ህንፃ ግንባታ የመሰረት ድንጋይ አስቀምጠዋል። በሌላ በኩል ሚኒስትር ዴኤታ ከታንዛኒያ ከፍተኛ የስራ ኃላፊዎች ጋር በጋራ ጉዳዮች ላይም ተወያይተዋል። አምባሳደር ብርቱካን ከታንዛኒያ አቻቸው አምባሳደር ማባሩክ ናሶር ማባሩክ ጋር ባደረጉት ውይይት የሁለቱ ሀገራት ግንኙነት ወደ ላቀ ደረጃ ለማሸጋገር በሁለቱም ወገን በትኩረት ሊሰራ እንደሚገባ ከመግባባት ላይ ተደርሷል ብለዋል። በተለይም በሁለቱ ሀገራት መካከል ያለውን የንግድ ልውውጥ ለማሳደግ በከፍተኛ ትኩረት ሊሰራ እንደሚገባ ከስምምነት ላይ መደረሱ ተመልክቷል። ሚኒስትር ዴኤታዋ ከታንዛኒያ የኢሚግሬሽን ኮሚሽን ኮሚሽነር ዶክተር አና ማካካላ ጋርም ተወያይተዋል። በዚህ ወቅት ለኢትዮጵያውያን በታንዛኒያ መዳረሻ ቪዛ መፈቀዱ በሁለቱ ሀገራት መካከል ያለውን የህዝብ ለህዝብ ግንኙነት ይበልጥ የሚያጠናክር ከመሆኑም በላይ ህገወጥ የሰዎችን ዝውውር በመከላከሉ ረገድ ከፍተኛ ሚና እየተጫወተ መሆኑን አውስተዋል። ከዚሁም ጋር ወደ ተለያዩ መዳረሻ ሀገራት ለሚደረግ ህገወጥ ፍልሰት የታንዛኒያን ድንበር አቋርጦ በመግባታቸው ምክንያት በጸጥታ አካላት ተይዘው በእስር ላይ ያሉ ኢትዮጵያውያን ዜጎችን ወደ ሀገር ቤት ለመመለስ በሚቻልበት ሁኔታ ላይ ተወያይተዋል። የታንዛኒያ መንግስት በእስር ላይ ያሉ ኢትዮጵያውያን ወደ ሀገራቸው እንዲመለሱ አስፈላጊውን ሁሉ እንደሚያደርግ የኢሚግሬሽን ኮሚሽነሯ ማረጋገጣቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። 1147 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ይህ በሳውዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራ የተሰራው በሶስት ዙር በተከናወነ በረራ ነው። ወደ ሀገር ከተመለሱት 1147 ዜጎች ውስጥ 1046 ወንዶች፣ 80 ሴቶች እና 21 ጨቅላ ህጻናት መሆናቸው ተገልጿል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ ይገኛልም ተብሏል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ ከ25800 በላይ ኢትዮጵያውያን መመለሳቸውን ከሴቶችና ማህበራዊ ጉዳዮች ሚኒስቴር የተገኘው መረጃ ያመለክታል።
በትግራይ ክልል ከ845 ሚሊዮን ብር በላይ በሆነ በጀት የምግብ ዋስትና ፕሮግራም ተግባራዊ ማድረግ ተጀመረ። ፕሮግራሙ የተጀመረው የፌደራል መንግስት በመደበው በጀት መሆኑን በጊዜያዊ አስተዳደሩ የከተማ ልማትና ኮንስትራክሽን ቢሮ ገልጿል። የምግብ ዋስትናው ፕሮግራም በመቀሌ፣ በአድግራት፣ በአድዋ፣ በአክሱምና በሽረንደስላሴ ከተሞች መጀመሩም ተገልጿል። በቢሮው የምግብ ዋስትና ዳይሬክተር አቶ ተካ ተክለ እንደገለጹት ፕሮግራሙ ከ84000 በላይ የከተሞቹ ነዋሪዎች ተጠቃሚ የሚያደርግ ነው። ለፕሮግራሙ ከተቀፉት ነዋሪዎች ከ50% በላይ የሚሆኑት ሴቶች መሆናቸውን አቶ ተካ ገልጸዋል። ፕሮግራሙን ውጤታማ ለማድረግ በመርሃ ግብሩ ለተቀፉ ተጠቃሚዎች የክህሎትና የፋይናንስ አያያዝና ባለፉት መጋቢትና ሚያዝያ ወራት መሰጠቱንም አንስተዋል። 6000 የሚሆኑ አቅመ ደካማ ነዋሪዎችና ችግረኛ ህፃናት በቀጥታ የፕሮግራሙ ተጠቃሚ እንደሚሆኑ ዳይሬክተሩ መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። በአማራ ክልል 80 ሚሊዮን ብር በሚደርስ ወጪ የጎርፍ አደጋን የሚቀንሱ ስራዎች እየተከናወኑ መሆኑ ተገለጸ። የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ኮሚሽነር ዲያቆን ተስፋው ባታብል እንደገለጹት በመጪው ክረምት የጎርፍ አደጋ በሰው ህይወትና ንብረት ላይ አደጋ እንዳያደርስ 80 ሚሊዮን ብር በሚደርስ ወጪ የጎርፍ አደጋን የሚቀንሱ የቅድመ መከላከል ስራዎች እየተከናወኑ ይገኛሉ ብለዋል። በተለይም ደቡብ ወሎ፣ ሰሜን ወሎ፣ ደቡብ ጎንደር፣ ማዕከላዊ ጎንደር፣ ምስራቅ ጎጃም፣ ሰሜን ሸዋና ሌሎች የጎርፍ አደጋ ስጋት ባለባቸው አካባቢዎች አደጋን የሚቀንሱ 22 ፕሮጀክቶች እየተከናወኑ እንደሚገኙ ነው ኮሚሽነሩ የገለጹት። በመሆኑም በክልሉ በበርካታ ቦታዎች የውሃ መውረጃ ቦዮችን የመክፈት፣ መስመሮችን የመገንባትና ተያያዥነት ያላቸው ስራዎች እየተከናወኑ ይገኛሉ ብለዋል። የጎርፍ አደጋ በድንገት የሚመጣ በመሆኑ አስጊ በሆኑ አካባቢዎች የሚኖሩ ዜጎች ጥንቃቄ እንዲያደርጉም ኮሚሽነሩ አሳስበዋል። የመከላከል ስራው እንዳለ ሆኖ ጎርፍ ከአቅም በላይ ሆኖ ቢመጣ ተጎጂዎች በጊዜያዊነት የሚቀመጡበት ቦታ እየተዘጋጀ እንደሆነ መጠቆሙን የክልሉ መንግስት ሚዲያ ዘግቧል። በዘንድሮ የ2016-17 ክረምት ዋነኛ የዝናብ ወቅታቸው በሆኑ አካባቢዎች ከመደበኛ በላይ የዝናብ ስርጭት ሊኖር እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። የውጭ ዜና። ጋዛ። በእስራኤልና በሐማስ መካከል እየተካሄደ ባለው ጦርነት የተነሳ የሞቱ ፍልስጤማውያን ዜጎች ቁጥር ከ35000 መብለጡን የፍልስጤም ጤና ጥበቃ ሚኒስቴር ገለጸ። ሚኒስቴሩ በመግለጫው እንዳስታወቀው እስራኤል እየፈጸመች ባለችው ጥቃት ከ79000 በላይ ሰዎች ቆስለዋል። በዚህም ባለፉት 24 ሰዓታት በእስራኤል በደረሰ ጥቃት 83 ፍልስጤማውያን ሲሞቱ 105 መቁሰላቸውን ሚኒስቴሩ አመልክቷል። በርካታ ዜጎች በፍርስራሾች ውስጥ እንደሚገኙ የጠቀሰው ሚኒስቴሩ ማውጣት እንዳልተቻለ ግን ገልጿል። የጦርነቱ መከሰት በተለይም የሰሜን ጋዛ ነዋሪዎችን በረሃብ ላይ እንዲወድቁ አድርጓቸዋል። ጦርነቱ 85% የሚሆነውን የአካባቢውን ሕዝብ ያፈናቀለ ሲሆን የምግብ፣ የንጹህ ውሃና የመድኃኒት አቅርቦት ችግር ሰለባ ተጠቂዎች እንዲሆኑም አድርጓል ሲል የተባበሩት መንግስታት ድርጅት መግለጹ ይታወሳል። በመጨረሻም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ወታደሮቻቸውን ወደ ዩክሬን ለመላክ እያሰቡ መሆኑን ተነገረ። ኒውዮርክ ታይምስ ወታደራዊ ምንጮችን ዋቢ አድርጎ እንደዘገበው የአሜሪካ አጋር የሆኑት የኔቶ አባል ሀገራት የዩክሬን ወታደሮችን ለማሰልጠን ወታደሮቻቸውን ወደ ዩክሬን ለመላክ ተቃርበዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያው ጋር ለገቡበት ጦርነት የተዋጊ እጥረት አጋጥሞኛል ማለታቸውን ተከትሎ ሀገራቱ ለመተባበር ፈቃደኛ መሆናቸውን ዘገባው አመልክቷል። ድርጅቱ ወታደሮቹን ወደ ዩክሬን የሚልክ ከሆነ እጅግ አደገኛ ሊሆን እንደሚችል ሩሲያ እያስጠነቀቀች ትገኛለች። የኔቶ ወታደሮች ጣልቃ እንዲገቡ ዩክሬን ያቀረበችውን ጥያቄ ሞስኮ በቅርበት እየተከታተለች መሆኑንም ማስታወቋ አይዘነጋም። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት ነጻ የህዝብ ሚዲያ መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።